أسايي السوالة وبلاله يتفتر عفت المسرات بمجمريا مريتنا أنتن يميوت أب تنبوتا بهزبا سوسنن تدافع تماننا غرفي باللو مريت أتنانا ياو بويت ندي جمع مراد الرجنة زاري يو يتفاس السرا ما هون يسراني يالنو ناخذو بتنساشنت براس وفي اللاقوت نبرتو اللي متبك تفتر عفتون نديت ندمي سرا زاري بنك الناك براس وفي اللاقوت وطو يو يسرا يجنيال نا زاري يوتن متايوتن جدي إيه مريت እንዳይ በላበትነው በላይ መቅለበሻቡ ያለው ይሄ ተፋሰሱን በሙሉ ተክላላ ዛሬ እስከ ምሽቱና ራሳችን ያው ተቀሳቅሰን ወጠን እየሰራን እንገኛለን ቢያንስ ከ18 አመት በላይ የሆነው ጭምር ነው ወጦ ዛሬ የሚሰራ እንዲም እንደምታዩት ማለት ነው ያው እንደኛ ቀበሌ ያለው ሁኔታ ያው ምሽም ተፈጥሮ ሀብት ካሁን ቀደም ተሰርቷል እና እየተከበረን ያለ እንዲያውም ተፈጥሮ ሀብት ስራ ስንሰራ ከብቱ አፈሩን እንዳይሸረሽረው ከብት አሁን እናስጠብቀዋለን አሁን ከዛሬ ቀን ጀምሮ ይሄ ማሳ ስንት ርከን እንደወጣበት በባለቤትነት ሰውየው እንዲጠብቀውና እንዲያስጠብቀው ይደረጋል ከነገ ጀምሮ ያው እርከኑ ሲወጣ የሌላ ከብትም ሆነ የራሱ ከብት ገብቶ እንዳይሸረሽረው እናደርጋለን እናስጠብቀዋለን እንደኛ ቀበል የተጨባጭ በሚንገብ አካባቢ ይባላል የግምሃ ተፋሰስ አለ በዚያ ላይ አምና የተሰራዋል ያ እንደተከበረ ነው እስካሁን ድረስ ምንም የደረሰበት ጉልት የለም እንደተከበረ ይገኛል ያ አሁንም ወደፊትም ይሄ የሚሰራውን ወደፊት እናስጠብቀዋለን የሚል እምነትም አለኝ እየተጠበቀም ነው ያው የተፈጥሮ ሀብት የራሳችን ነው ሁሉም ያው በእኔ ቡድን ያለውን በንቅናቄ ነው ይዘን የወጣነ መጀመሪያም ሰርተና መራሱ ይሄንንም ስንጀምር ምኛን ነው የወጣነ ስለዚህ እኔ እንደውም በአንድ ቀን እንዲያልቅልን ነው መፈልግ ቀድሜ ወደ ልማታችን ይሄንን ጨርሰነ ወደፊት ራሱ እንደገና እኛም ሰርተን እንለወጥ የሚል ሐሳብ ነው ያለን ሁሉም ሰው አሁን እኛን አይቶ ጠቅሎ ወጣል አሁንም ቢሆን እኛ ገና እንደም ወደፊት ሌላ ቦታ ላይ ያለውንም እንድንሰራ የሚል አፈራችን ወደ አገራችን እንዲቀመጥ የሚል አቀደናል ጉላዋቂው አሁን እንደም 18 አመት ያልሞላው ወጣት አለው ጠቅሎ ይመጣለው እኛ ያው ይሄንን የመሬት አስተዳደር ኃላፊነቱን ወስዶ ባለመሬቱን ቀጥታ እንዲጠብቅ እንዲያደርግልን ተዚህ በፊትም ያው ተነጋግረናል ባለመሬቱን ቀጥታ ቀጣት ቢያደርግ እኛ እየለፋን ጥቅም ላይ ታልወለ እርከኑ ላይ ታልተተከለበት አሁንም ነገም እንደሚፈርስ እርግጠኛ ነን ግን ባለቤቱ ኃላፊነቱን እንዲወስድ መጥቶ እንደኛ እያስፈረመ ዛሬ ጀምሮ እንዲጠብቅ ኃላፊነቱን እንዲወስድ ማድረግ ነበረበት መሬቱን እነጥቃለሁ ቢለው ዛሬ ይንከባከበው ነበር ጌሾውንም ተከልታክልትም እንዲተከልበት ማንንም ሰው አሁን ባንድ በኩል እየቆፈረን አሁን ዛሬ ነገ ደግሞ ይሄን እንደዚህ አድርጎት ይሄዳል አሁን ይሄ ሁሉ ከብት መታውት ቀጥታ አሁንም እንደሚገበው ነው እና ያንን ራሱ ያው በባለሙያ ተገድፎ መሬቱን እየመዘገበ እየሄደ ይሄን እንድጠብቅ አድርጎ ኃላፊነቱን እየወሰደ እንትን ቢልን የኛ ጥሩ ነው እዚህ ተፋሰስ ላይ ህዙ በንቅናቄ ባደረጃጅት የህዋስ አደረጃጅት አለ የልማት ቡድን አደረጃጅት አለ አንድ ለአምስት አደረጃጅት አለ ባደረጃጅቱ መሰረት ሴቱም ወንዱም ተቀስቅሶ በአደረጃጅቱ መሰረት እየሰራ ያለበት ሁኔታ ነው ያለ ስለዚህ እዚህ ተፋሰስ ላይ ብቻ ሳይሆን ወልማደግ ተፋሰስ አለ ጃጅራብኑስ ቀበሌ ተፋሰስ አለ በሶስቱም ተፋሰስ ሰው በንቅናቄ ወጥቶ እየሰራ ያለበት ሁኔታ ነው ያለ ምናልባት አሁን ከዚህ ቀደም ተፋሰስ ብዙ ቦታዎች ላይ ተሰርቷል ለምሳሌ ወላይ ጎጥም ይባላል ሚንገብ ጎጥም ተፋሰስ አለ ግሟ ደንዝማር ተፋሰሶች አሉ ብዙ ቦታዎች ላይ ተሰርቷል እና አብዛኛውን ዘላቂነትን ከማረጋገጥ አኳያ ሁሉም በባለቤትነት እየተበቀ ያለበትና የኔ ነው ብሎ በማሰብ የራሱን የተሰራውን ያስጠበቀ ያለበት ሁኔታ ለቀጣይም አሁን ዛሬ በሚሰራው ተፋሰስ እንደምታዩት ከብት እንዳይገባና ባለቤቱን በዋናነት እንዲጠብቅ ደብዳቤ ይጻፍለታል ህዝብ ከብት እንዳይለቅ በአግባቡ የራሱን ገደም ባወጡ ህዝቡ እየተበቀ የሚጠብቅበት ሁኔታ ይመቻቻል እሺ እኔ እንዳጠቃላይ ማስተላልፈው ምልክት ምንድነው የተፈጥሮ ሀብታችንን ካልሰራን ዘላቂ ልማት ልናረጋግጥ አንችልም ስለዚህ እንደወረዳችን ሆነ ብሎ እንዳገራቀፍ እንዳጠቃላይ የተሰሩ የተፈጥሮ ሀብቶችን ዘላቂነቱን ማስጠበቅ ነው አልፎ አልፎ ክፍተቶች አሉ ዘላቂነቱን ማስጠበቅ አለብን ከዚያ ውጭ ህዝባችን የሚመራው ህዝብ ካለ ቆራጥ መሪ ካለው ህዝቡ እንደምታዩት ነው በቃ ህዝብ ችግር የለበትም የሚመራው ሰው ካለ ማለት ነው ስለዚህ ህዝብን በንቅናቄ ባደረጃጅት ሁሉም እንደወረዳም ሆነ እንዳጠቃላይ እንዳገራቀፍ አጠቃላይ በንቅናቄ አስወጥቶ ዘላቂነቱን ማረጋገጥ ያስፈልጋል ምርታማና ልማትና ሳድግ ከተባለ ምርት በጥፍ እንዲጨምር ካስፈለገ የተፈጥሮ ሀብትን በንቅናቄ አስወጥቶ አሰርቶና ዘላቂነቱን አስጠብቆ
ምርትና ምርታማነት እንዲጨምር ማድረግ ይቻላል የሚል መልእክት ስላለኝ እሺ ስሜ ባንተ ጊዜ እንቻሉ ባላለሁ እንዳጠቃላይ በጃጅራብ ቀበሌ ያው 3 ተፋሰሶች አሉ ካንዱ ከ3 ተፋሰሶች መካከል እዚህ ወድ ማደግ ተፋሰስ ነው ከዚህም ውጭ እንግዲህ ማለት የሰው ኃይል ለይተናል የሚሰራውን ፊዚካል ስራ ለይተናል በዚህ ውስጥ ግን ሰዎችን ያው በመግባባትና በመነጋገር እንደኛ ቀበሌ ወንድ 345 ሴት እንደዚህ ነው ሴት 333 በድምሩ ወደ 673 የሚሆኑ ማውራ አባወራዎችን ለይተን ያው ወደ ስራ የገባንበትና የተግባባነው ሁኔታ አለ ከዚህ ጋር ተያይዞ ወጣቶችንም ለይተናል እንደዚህ ተፋሰስ ልማት ወደ 22 ቀን የሚፈጅ የስራ ቀናት አለን እዚች በኑሷ ተፋሰስ ወደ 41.9 የሚሆን ሄክታር ማሳና ለማለም ብለን አስበናል ያው ከዚህ ውስጥም የተለያዩ ስትራክቸሮች አሉ ለምሳሌ የማሳላ ይርከን አለ የሳር ሰርጽ አለ ደረጃ ማሳደግ መቀልበሻ ማፋሰሻና የማሳላ ይርከን የሚባሉ እነዚህ ቴክኖሎጂዎች በዚህ 41.9 ሄክታር በመከፋፈል እናሳርፋለን ብለን ያሰብንበት ሁኔታ አለ በርካታ ተፋሰስ የተሰሩ አሉ ነገር ግን አንድ ሁለት ተፋሰሶች ካሉት ይሻላሉ ብለን በሞዴልነት ያዝናቸው አሉ